ሰላም ኢናን ፍቅረን ይስጥልን ውድ የቻናላችን ተከታታዮች እንደምን ቆያችሁ በዛሬው ፕሮግራማችን ላይ ካፍ ኢንተርናሽናል ሆቴልን ለናስቀናችሁ ወደን ተገኝተናል አብራችሁን ቆይታ በማድረግ እንድትከታተሉ እናብዛለን እንግባ ካፍ ኢንተርናሽናል ሆቴል ባለቤት ከሆኑት ጋር አብራችሁን ቆይታ እንድታደርጉ በድጋሚ ጋብዛለሁ። ተናፍቀታታይ እሺ 380 ካሬ ሜትር ላይ ነው ባለ 5 ወለል። እሺ ይሄን የመሰለ ህንጻ ገንብቶ ለመጨረስ ምን ያህል ጊዜ ነው የፈጀው? ይሄ ስራ ጀመርነው 1986 ዓመተ ምህረት ካዲት 16 ካሎ መሰረት እየተጣለው ሙሉ ለሙሉ አይጠናቀቅም። ግንቦት 16 1994 ዓመተ ምህረት አካባቢ ተወላጁ ተገኙበት ከፍተኛ የክልልና የዞን የፌዴራል መንግስት ተገኘበት ዘመድ አዝማድ ዘመኑ በዘመነ ቁጥር ያደገ የሚሄድ እንደሆነ መመልከት ይችላል። አዎ ወቁ ከደም የሚሰሩ ዛዎች ያዲ መንግስት እንደገባ ታጀመረ ዛብት የነበረው ህንጻ ኮንስትራክሽን ታገሪቷ ሰዎች የሚባለው በዛ ኮንስትራክሽን ነበረ። እዛን ጊዜ የሚሰሩ አንድሶች ማለትም የኢትዮጵያ ትልቁ የህንፃ ዲዛይን ተማሪዎች የዲሴ ገብረ ማርያም ተማሪዎች ናቸው። በተለይም ይህ ዲዛይን ያደረገው የዲሴ ገብረ ማርያም ሁሉም የአዲስ አበባ ከተማ ስራ አስኪያጅ አቶ ታምሩ ተክሌ የተማረ ካሁን ከሚሰራው ዲዛይን የበለጠ ነው እየተሰራው ያነሳል። እየተሰራው በማወላውል እስከዛሬ ድረስ አንዲትም ነገር ያደረገ ነገር የለም። ደግሞ በጥሩ ሁኔታ ስለተሰራ ካሁኑ የህንፃ ዲዛይን ስራና ቀደም ብሎ የሚሰሩት ህንፃ ዲዛይኖች አይገናኙም። የቀድሞውን ህንፃ ዲዛይን ይበልጣል። አሁን ማሸብረቅ እንዳው ዲኮሬሽን ነበር ካልሆነ በስተቀር የድሮውን ሴ ያሁኑን አያገኝም። የህንፃ ተገንብቶ እስኪፈጸም ድረስ ምን ያህል ወጪ ተደርጎበታል? በዛን ሰዓት ግን 28 ሚሊዮን ብር ወስዷል። በአሁን ሰዓት ስላልያዝንለት የዛ የመጀመሪያ የወጣው 10 እጥፍ ወጥተዋል።
የህንጻ ምን ምን ቴክኖሎጂ መጠቀሚያዎችን ይዟል? ሞዴላችን አሁን እንደምታዩት ተጀመረ ሲሰራ አሳንሰር አልነበረ ወይም ሊፍት መጀመሪያ ዲዛይን አደረገው በጣም ጎበዝ መሀንዲስ ስለነበረ ምናልባት ይህ ጊዜ እየተሻሸለ ይመጣል። የቤት አሳንሰር ሊገባለት ይችላል ብሎ ቦታ ነቆለት ስለነበረ የምታዩት ሊፍት ቴክኖሎጂ የወለደው ሊፍት ገብቶበታል። ውስጡ ያሉ ማቴሪያሎች በሀገራችን የማይናቁ ማቴሪያሎች እንቁ በሆኑ እምነ በረዶች ነው የተሰሩ። ዛሬ የሚያብለጨልጩ አይደለም። ይህ አይቶ መመስከር ይቻላል። በውስጥ በኩል ያሉት መሳሪያዎች የተገጠሙ አሉ፣ አልተገጠሙ አሉ። ልጅ ፊት ለፊት የምታዩት ባለ 500 ኬቪ መብራት ገብቷል። ማጠቢያ፣ ማድረቂያ ወዘተ ወዘተ። ሀገራችን ካሉ ሆቴሎች ከሚሟላ ካሟሉት ውስጥ አንድም የጎደለው ነገር የለም። ግን አልተገጠሙም፣ እየተገጠሙ ናቸው። በርካታ እቃዎች ገብተው አሁንም መንገድ ያሉ እቃዎች አሉ። አይታችሁ መረዳት ትችላላችሁ። ያው ህንፃውን እንደተመለከትነው ቅድም የሚያነሱልን ነገር አለ። ምን ያህል ወጪ ነው የፈጀው የሚለውን ነገር ለጠየቅነው ጥያቄ 28 ሚሊዮን ብር ፈጅቷል ብለውናል። ከዛን ጊዜ በኋላ ደግሞ ብዙ መሻሻሎች ተደርገዋል ህንፃው ላይ። ከዛስ በኋላ ላይ ወጪ የተደረገበት ከዛም በኋላ እስከ 100 ሚሊዮን ብር ወጥቷል። ከእርሱ ጋር የነበረን ቆይታ ጨርሰናል። ፈቃደኛ ሆነው ቆይታውን ከኛ ጋር ስላደረጉ ከልብ እናመሰግናለን። ክብሯን የቻናላችን ተከታታዮች ከካፍ ኢንተርናሽናል ሆቴል ባለቤት ከሆኑ ከአቶ ፍቃዱ አሶሪ ጋር ያደረግነው ቆይታ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ጊዜ ቸር ሰናኝ ጊዜን ተመኘንላችሁ።